ተላስተልን ተመልካቾቻችን እንደምናምሽታችኋል። ከትግራይ ቴሌቪዥን ሰሜናዊ ዜና ወደ እናንተ መድረስ ቀጥሏል። ዜናዎቹን በማቅረብ ረገደን የሰለሞን ንጉስ ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ ቆያለሁ። እንድትከታተሉን እንጋብዛለን። በቅድሚያ በትግራይ ክልል ለሶስተኛ ዙር ለተፈናቃዮች ሰብአዊ ድጋፍ እየደረገ መሆኑ የክልሉ አደጋ መከላከልና ዝግጅነት ማስተባበሪያ አስታወቀ። የማስተባበሪያ ዳይሬክተር አቶ ገብረ እግዚአብሔር አደጋዊ ለጋዜጠኞች በሰጡት መግለጫ እንደተናገሩት እርዳታው በተገቢ ሁኔታ በሁሉም አካባቢዎች ለማዳረስና ለማሰራጨት የሚታዩ የጸጥታ ችግሮችን መንግስት መቅረፍ እንደሚገባውም ጠቁመዋል። በቀጣይ 6.3 ሚሊዮን ለሚሆን ህዝብ እርዳታ እንደሚያስፈልግም ተገልጿል። ሄዋን ኃይለ ማርያም። በትግራይ ክልል በርካታ ዜጎች ተወልደው ካደጉበት ቀያቸው መፈናቀላቸውና ለከፋ ረሃብ መጋለጣቸው አይዘነጋም። ለዚህም መንግስትና የተለያዩ መንግስታዊ ያልሆኑ አካላት ድጋፍ ሲያደርጉ እንደቆዩ ይታወቃል። ከዚሁ ጋር በተያያዘ የትግራይ ክልል እርሻና ገጠር ልማት ቢሮ አደጋና ዝግጁነት ዳይሬክተሮች ዳይሬክተር አቶ ገብረ እግዚአብሔር አረጋዊ በሰጡት ጋዜጣዊ መግለጫ በትግራይ ክልል የሰብአዊ ድጋፍ ለሶስተኛ ጊዜ እርዳታው እየተከፋፈለ እንዳለ ገልጸው ለዚህም እርዳታውን በማቀበልና በማሰራጨት በኩል ቢሮው ከፌደራል መንግስት ከፍተኛ ድጋፍ እየተደረገለት መሆኑን ገልጿል። በተለይም ይላሉ አቶ ገብረ እግዚአብሔር የፌደራል አደጋና ዝግጁነት ኮሚሽን እንዲሁም ከሌሎች ሴክተር መስሪያ ቤቶችም ጭምር የገንዘብና የቁሳቁስ ድጋፎች ሲያደርጉ መቆየታቸውን ገልጸው ለተደረገላቸው ድጋፍ ምስጋናቸውን አቅርበዋል። በክልሉ እየተሰጠ ያለው እርዳታ በማሰራጨትና በማከፋፈል ሂደት የጸጥታና ደህንነት እንዲሁም የፍትሃዊነት ችግሮች እንደነበሩ ያወሱት ዳይሬክተሩ እነዚህን ተግዳሮቶች ለማቃለልና ለመፍታት አቅጣጫ በማስቀመጥ መንግስት እየሰራ እንዳለም አመላክተዋል። በክራይቴሪያ መሰረት በጣም ለተቸገሩ ዲስአብል ለሆኑ የልጅ እርጉዞች ለሆኑ በጣም ብዙ ልጆች ያለባቸው ትላልቅ ሽማግሌዎች ይሄ ተንከባካቢ የሌለባቸው ወገኖች በመስጠት ላይ ትልቅ ጋፕ ያየንበት ሁኔታ ነው ያለው። ብዙ ርቀት ሳንሄድ በመቀሌም ውስጥ ማለት በሁለተኛ በአንደኛና ሁለተኛ ራውንድ የነበረው ለማይገባው መስጠት ለቤት ተከራይ ለቤት ተከራይ አይሰጥም ለቤት ተከራይ የሚሰጥበት ሁኔታ የነበረበት እዚህ ለምሳሌ እንሻ አንስቻለሁ የመቀሌ እንጂ ሌሎች አካባቢዎችም እንደዛ አይነት ነገሮች የተከሰቱበት ሁኔታ እንዳለ መውሰድ የሚገባ በሙሉ ቤተሰብ መውሰድ ሲገባ ለመውሰድ ለሚገባ የተወሰነ ስድስት ቤተሰብ ካለው የሁለት የሶስት ሰጠ መውሰድ ለማይገባው ለሱ ለማዳረስ መሞከሮች እንደዚህ እንደዚህ የመሳሰሉ ተግዳሮች ወይም ችግሮች ያየንበት ሁኔታ ነው የነበረው። ስለዚህ ይሄ ከዚህ በመነሳት ምን ማድረግ አለብን የሚል ከፌደራል አደጋ ከናሽናል አርኤምሲ ወይም ፌደራል አደጋ ስጋት ስራ አመራር ኮሚሽን ጋር ቁጭ ብለን በመወያየት ይሄ መፍትሄ እንዲመጣ ተደራሽነትም እንዲኖረው ጥራትም እንዲኖረው ታሳብ አድርገን ስለዚህ ይሄ እርዳታ መሰራጨት ለፓርትነር መስጠት አለብን የሚል እንደ መፍትሄ አስቀምጠናል። በትግራይ ክልል የሰብአዊ ድጋፍ ከመጀመሩ በፊት የተረጂዎች ቁጥር 4.5 ሚሊዮን ነበር ያሉት አቶ ገብረ እግዚአብሔር በተፈናቃይነት ደግሞ 1.7 ሚሊዮን ተጨማሪ ተረጂዎች እንዳሉ በድምሩ 6.2 ሚሊዮን የዕለት ደራሽ እንደሚያስፈልጋቸው ከዚህም መካከል 3.3 ሚሊዮኑ ለሶስተኛ ዙር የተለያዩ ቁሳቁሶችና አልሚ ምግቦች ተሰጥቷቸዋል ሲሉ ተናግረዋል። እስካሁን እስከ ባለፈው አንድ ወር ተኩል 1.1 ሚሊዮን 710,347 ተፈናቃዮች ነው የነበሩት በክልሉ። ሁለቱም ሲደመር አሁን እገዛ ለማድረግ የተራጥን ያለው ወደ 6.3 ሚሊዮን ነው። አሁን ግን በተጨባጭ አዲፒዎቹ እስከ ባለፈው ሳምንት ወደ 2.2 ሚሊዮን ደርሷል። በሽሬ ብቻ 603,000 ከ603,000 በላይ ተፈናቃዮች ነው ያሉት። ይሄ ማለት ሲታይ የመቀሌ ነዋሪ በሴንትራል ስታቲስቲክስ ኤጀንሲ ወደ 480,000 አካባቢ ነው የሚለው። የሽሬ ያሉ ተፈናቃዮች ከመቀሌ ነዋሪ በጣም ይበዛ ነው። ከዚሁ ጋር በተያያዘም በመጀመሪያና በሁለተኛ ዙር እርዳታውን በማሰባሰብና በማሰራጨት በፌደራል መንግስትና በትግራይ ተራድኦ ድርጅት ከታህሳስ 2013 ዓ.ም እስከ የካቲት 2013 ዓ.ም የተሰጠ ሲሆን እርዳታውን የበለጠ ተደራሽ ለማድረግ መንግስት ከሀገር በቀል ሲቪክ ማህበራትና የውጭ እርዳታ ሰጪ ድርጅቶች ጋር በመሆን ለመስራት የተስማማ መሆኑንም ጨምረው ተናግረዋል። የመጀመሪያ የነበረው ከመጨረሻ ነሃታ ታህሳስ አካባቢ እስከ ባለፈው እስከ ሚያዝያ አካባቢ የነበረው በመንግስት ነው ሲቀርብ የነበረው የሚበዛ ማለት ነው። በተወሰነ በዩኤስአይዲ ደርጎ በሬስት የሚቀርብ ነበር
ወደ 10 ምናምን ወረዳዎች እንደ ወደ 30 ወደ 26 ምናምን ወረዳዎች በዛ በሬስት ነበር የተቀረው ግን በመንግስት ነው የነበረው ስለዚህ በመንግስት ስንሄድ ታች ያለው የመንግስት ማዋቀር የለም ይሄ ደግሞ የግድ ታች መدرس አለብን ስለዚህ ሌላ ፓርትነር መፈለግ አለብን ብለን ነው የገባነው ቁጥሩ የምንሰጣቸው በእያንዳንዱ ወረዳ መንግስት ነው መንግስት ነው የሚሰጣቸው ለእያንዳንዱ ማን ይሄችን ወረዳ ምን ያህል ተጠቃሚላት የሚለው መንግስት ነው የሚሰጣቸው ሰጣል ሰጣ መጓጓዝ ካላጓጓዝክም መጀት ጨርሳለ የሚለው መንግስት ነው እነዚህ ግን የራሳቸው ባለሙያ ይቆጥራሉ የራሳቸው ወራዎች ይቆጥራሉ የራሳቸው ሁሉ ነገር ልምድም አላቸው ኮምፒቲሽንም አለ ከሰጣ ይከተላል ካልሰጣ ግን ዛሬ ካልሰጣ ነገ ከሆነ ገዳ ውልን ሰርዛለ ሌላ ሰጣለ ወይ መንግስት አልቃ ይገባል ውላችን እንደዚህ ነው በፌደራል ደረጃ የተደረገ ማለት ስለዚህ አሁን ነው አሁን ተጀምሮ ያለው አንደኛ ራውንድ ብለን የጀመርነው በናሽናል ደረጃ የጸደቀው የኤችአር 2021 ብሎ የጸደቀው ለሁሉም ክልሎች ነው የጸደቀው በዛ የጸደቀው ለፓርትነር ነው የሰጠናቸው ፓርትነሮች ደግሞ ቀደም ብዬ እንደገለጸው ኤችኤፍ ፉድ ፎር ሃንገር ኬር ኢትዮጵያ ሬስት ወይም ደግሞ ማረት የሚበዛ እንደያም አሁንም ማረት ነው ይዛ ያለው ወርልድ ቪዥን ከዛ ቆጥሮ ደግሞ የሚበዛ ያዘው WF ነው በመቀለ ከተማ ትምህርት ቤቶች በመከፈታቸው የተነሳ ተማሪዎች ደስተኛ መሆናቸው ገለጹ። ተማሪዎቹ ትምህርት የነገ ተስፋ የምናይበት በመሆኑ ወደ ትምህርት ቤት ያልመጡ ተማሪዎች እንዲመጡ ሲሉም ጥሪ አቅርበዋል። በክልሉ ትምህርት ሙሉ በሙሉ ለማስጀመር የወላጆችና የመምህራን ድርሻ ከፍተኛ መሆኑ የክልሉ ትምህርት ቢሮ ማሳሰቡ ይታወሳል። ብርቱካን ጌታዬ በትግራይ ክልል በመቀለ ከተማ ካሁን በፊት ተቋርጦ የነበረውን የመማር ማስተማር ሂደት ዳግም በመጀመሩ ተማሪዎች መደሰታቸውን ገልጸዋል። የጋዜጠኞች ቡድን በመቀለ ፈለገ ህይወት አንደኛ ደረጃ ትምህርት ቤትና በአጼ ዮሐንስ ሁለተኛ ደረጃ ትምህርት ቤት በመገኘት የመማር ማስተማር ሂደቱን ተመልክቷል። ተማሪዎቹ አሁን ላይ ትምህርት በመጀመሩ ደስተኛ መሆናቸውን ተናግረዋል። ካሁን በፊትም በተለያዩ ምክንያቶች ተቋርጦ የነበረውን የመማር ማስተማር ሂደት በነበረው ያሳለፉትን ጊዜ ለማካካስ ጥረት እንደሚያደርጉና ወደ ትምርት ቤት ያልመጡ ተማሪዎች ወደ ትምርት ቤት እንዲመጡም ጠቁመዋል። ትምርት ቤት በጣም ናፍቆኝ ነበር። ሁሉም ነገር ጓደኞቼ ሁሉም ነገር ናፍቆኝ ነበር። ከዛ ልማር ብዬ ነው የመጣሁት። ኑ ትምርት ተጀምሯል። ሁሉም እንዲመጣ እና ትምርት ስለተጀመረ ምንም የሚያስፈራ ነገር እንደሌለ እንድናገር ፈልጋለሁ። ቤት ያሳለፍነው ነገር ብዙ ደስ አይልም። ደስ የማይለው ነገር ደግሞ ትምርት ስለሌለ ነው። ትምርት የጎደለብን ነገር ደግሞ በጣም ያስጨንቀናል። አሁን ግን ትምርት መማር እንዳለብን እናውቃለን። እኔ ትምርት በመምጣቴ በጣም ደስ ብሎኛል። ያለፈችን ጊዜ ደግሞ ለመተካት እየጣርኩ ነው። ወላጆች ልጆቻቸውን ወደ ትምርት ቤት እንዲልኩና ትምርት የሁሉም ነገር መሰረት መሆኑን የገለጹት ተማሪዎቹ በመማርም የነገ ተስፋ የሚሰንቁበት መሆኑንም አመላክተዋል። የጓደኞቻችን ወላጆች እንዲመጡ ወደ ትምርት እኛም የቻልነውን ነገር እናደርጋለን። እነሱ ወደ ትምርት እንዲልካቸው በመጀመሪያ የመምራቾን አገዝ ያስፈልጋል። ምክንያቱም እነሱ ትምርት እንድንጀምር በጣም በደንብ ጥረት ካደረጉ እነሱም ወላጆቻቸውን አምነው ልጆቻቸውን ሊልኩ ይችላሉ። መማርም በቃ ሁሉም ነገሬ ነው። እውቀት ለኔ እንዳውቅበት ሁሉም ስራ በአቅሜ እንድልሰራበት የተሻለ ኑሮ እንድኖር ነው ያግዘኝ ትምርት። በከተማዋ የመንግስትና የግል ትምርት ቤቶች የመማር ማስተማር ስራ በተወሰነ መልኩ መጀመሩንና ተፈናቃዮች ባሉበት አካባቢዎችም ትምርት እንደሚጀምር የትግራይ ክልል ጊዜያዊ አስተዳደር ትምርት ቢሮ ምክትል ኃላፊ ኢንጂነር አስቴሪት ባረክ ተናግረዋል። 94 ትምርት ቤት ነው ያለው። ግን በአይዲፒ የተያዙ በመጠለያ በተፈናቃዮች የተያዙ ትምርት ቤቶች አሉ። ከ50 በላይ የሚሆኑ ደግሞ መንግስት ትምህርት ቤት የፕራይቬት ስኩል አሉ። በእንደዛ እነዛ ተማሪዎች ጠብጠብ ይያሉ። በ20 ትምህርት ቤትም ከመቀሌ ውጪ በወረዳዎች የተከፈቱ አሉ የጀመሩ አሉ ከሁለት ሳምንት በፊት ማለት ነው። አሁንም እየተንጠባጠበ በሁሉ ትምህርት ቤት ላይ አለ። ግን ምንድነው 20 ሊሆን ይችላል 5 ሊሆን ይችላል 10 ሊሆን ይችላል። ግን ተማሪዎቹንም ቀስ ይያሉ ይመጡ ነው። አስተማሪዎቹ ግን ግዴታ መግባት ስላለባቸው መጠበቅ ስላለባቸው እየገቡ ነው ያሉት። በመጨረሻም ወደ ትምርት ገበታ ያልተመለሱ ተማሪዎችን ወላጆች ወደ ትምርት ቤት እንዲልኩ ሐላፊዋ መልእክታቸውን አስተላልፈዋል። አጉልስስ እየለመድ ነው። ስርቆት እየለመድ ነው። ስንፍና እየለመድ ነው። የሌለ የነሱን ባህል ያልሆነ ነገር
ካርታ እየተጫወቱ ቆማር የሚባል ወደዛ ሽፍት ያደርጉ ነው። ከትምርት ከመጥፎ ትምርት አልታገዱም ያሉት። አሁን እነዚህ ልጆች ከዚ አዘቅት ወደ እንደ ማር እንደ ስኳር የሚጥም ትምርት ላይ እናስገባቸው ነው ተባብረን የህብረተሰቡ። ምክንያቱም ልጆቹም የህብረተሰቡ አካል ናቸው። ልጆች የሁላችን አካል እስከሆነ ድረስ ከሁሉም ጋር ተነጋግረን ወደ ነበረበት ነገር ማስመጣት ነው እኛ ምን ሰራው ያለ ነው ማለት ነው። በኤሌክትሪክ መስመሮች ላይ የሚደርሱ ጉዳቶችን ለመከላከል ህብረተሰቡ አጋዥ ሚናውን መጫወት እንዳለበት የትግራይ ክልል ኤሌክትሪክ አገልግሎት አሳሰበ። ሰሞኑን በመቀለ ከተማ የተለያዩ አካባቢዎች ያጋጠመውን የኤሌክትሪክ መጥፋትና መቆራረጥ ለመፍታት እየተሰራ ስለመሆኑ ተቋም አሳውቋል። ዳርስ ማውሃሉ ተጨማሪውን ይዘውበታል። ሰሞኑን በመቀለና አካባቢው የኤሌክትሪክ አገልግሎት መጥፋትና መቆራረጥ በተደጋጋሚ ይስተዋላል። ችግሩ በምን ምክንያት እየተፈጠረ እንዳለና ዘላቂ መፍትሄ በማስቀመጥ ረገድ ምን እየተሰራ ነው ስንል ጥያቄ ያቀረብላቸው የትግራይ ኤሌክትሪክ አገልግሎት የህዝብ ግንኙነት ስራ አስኪያጅ አቶ ግርማይ ግደይ ተከታዩን ምላሽ ሰጥተውናል። እንግዲህ ከላጭ የሚመጣው መስመር ጋጣም ሆኖ በደረሰበት ጉዳት የቻይና ወይ ደግሞ የስምንት ከተሞች ፕሮጀክት አለ። እሱ ሲሰራ የነበረው ፕሮጀክት አጋጣሚ ሆኖ ትልቅ ዛፍ ይወድቅበታል። ያን ዛፍ የወደቀበት መስመር ለማገናኘት የተወሰነ ጊዜ የኃይል መቆራረጡ ወይ ደግሞ መጠኑም ጨመር ያለ ጊዜ ወስዷል። ትክክል ነው። ነገር ግን ሰራተኞቻችን ቀን ከሌሊት ብለው ለመስራት ጥረት አድርጓል። አጋጣሚ ሆኖ ግን ጉዳቱ የደረሰው ኦልሞስት 12 ሰዓት አካባቢ ነው። ስለዚህ የኮማንድ ፖስት አዋጁ ከ12 ሰዓት በኋላ ያለው ማያሰራ በመሆኑ ሰራተኞችም የጸጥታ ስጋት ስለነበረባቸው ማታ ገብተው መስራት አልቻሉም። ድሮ ያው 24 ሰዓት ሲሰሩ ስለነበረ ስለዚህ ከዛ ጋር ተያይዞ ማታ ቢሰራ ኖሮ የተሻለ ነገር ነበረ። ነገር ግን መስመሮች 3 መስመሮች አጋጣሚ በሶስቱም ጉዳት ደርሶባቸው ስለነበረ ትክክል ነው የኃይል መቆራረጥ ተፈጥሯል። ነገር ግን ሰራተኞቹ ቀን ከሌሊት ብለው በሁለተኛው ቀን ላይ የማስተካከል ስራ ሰርቷል። ተፈቷል። አሁን የተፈታበት ሁኔታ አለ። ይሄ ማለት ምን ማለት ነው ግን ሙሉ በሙሉ የኃይል መቆራረጥ አይፈጠርም ማለት አይደለም። በኤሌክትሪክ መስመርና ምሰሶዎች ላይ የሚደርሰውን አደጋ በዋናነት ለኤሌክትሪክ መቆራረጥና መጥፋት ምክንያት እየሆነ ነው ሲሉም የህዝብ ግንኙነት ስራ አስኪያጁ አቶ ግርማይ ግደይ ይገልጻሉ። አንደኛው የመኪኖች የፖል ወይም ደግሞ ምሰሶዎች አካባቢ ላይ የሚያደርስ ጉዳት አለ፣ ገጭተው የማምለጥ። ሌላው ገመዶች ትላልቅ ጭነት ጭነው ገመዱ ላይ በሚያደርሱት እሱም አንድ ጉዳት ነው። አንዳንድ ያልፎ አልፎም በማወቅ ምን ባለማወቅ ዛፍ ሲቆርጡ ደግሞ መስመሩ ላይ ዛፍ ይወድቅበት አለ። በእነዚህ ሁለተኛ እኛም በራሳችን በፕሮግራም አድርገን የምንሰራቸው ስራዎች የሪሎኬሽን ወይ ደግሞ የመስመር ማዛወር ስራዎች ሊኖሩ ይችላሉ። ስለዚህ በእነዚህ ተደምሮ የኃይል መቆራረጥ ሊኖር ይችላል። የመብራት መሰረተ ልማቶች ከጉዳት በመከላከል ረገድ ህብረተሰቡ በየኔነት መንፈስ አጋዥ ሚናውን ሊጫወት እንደሚገባም አቶ ግርማይ አሳስበዋል። በተለይ አሁን በቅርብ ጊዜያት መቀሌ አካባቢ ላይ የሚያጋጥሙ ፈተናዎች አሉ። እንደ ስጋት ያየ ናቸው። አንደኛ ምሰሶዎች የመገጨት በመኪና፣ ሁለተኛ ዛፍ የመቁረጥ በማወቅም ባለማወቅ መስመሮች ላይ ጉዳት የማድረስ ጉዳት አድርሰው ያለመጠቆም ያለመናገር አለ። ስለዚህ መብራት ሲጠፋ ብቻ ነው እኛ የምናውቀውና ህብረተሰቡን ይሄን መሰረተ ልማት የኔነት ስሜት ተሰምቶት ራሱ እንዲጠብቀው ነው የምንጠይቀው። ሌላው ግን አንዳንድ ጊዜ ህገወጥ የመኖሪያ ግንባታዎች አሉ። መስመሮች አካባቢ ላይ እንጨት የማሳለፍ እንጨት ላይ የማሰር የሚስተዋሉ ያየናቸውም አሉና እነዚህ ሁለት ጉዳቶች ይኖሯቸዋል። አንደኛ የኃይል መቆራረጡ እንዳለ ሆኖ ነገር ግን በሰው ህይወት እና ንብረት ላይ ግን ከፍተኛ ጉዳት ያደርሳል። ስለዚህ ከእንደነዚህ አይነት አሰራሮች ህብረተሰቡ ተቆጥቦ እነዚህ የመሰረተ ልማት የመብራት የተዘረጉ መስመሮች የመጠበቅና የመንከባከብ ኃላፊነትም የጋራችን ነውና የኔነት ተሰምቶት እንዲጠብቅ፣ ሁለተኛ ሲያጋጥም ደግሞ ለሚመለከተው ማዕከላትም ይሁን ለጸጥታ አካላትም ይሁን ምክንያቱም ጉዳት ከማድረሱ በፊት እኛ ሳናያቸው ወድቀው ቢገኙ በሰውና በንብረት ላይ የሚያደርሱት ጉዳት ሊኖር ስለሚችል የመጠቆም የመተባበሩ ስራዎች ቢያግዘ ህብረተሰቡ ነው የምንለው። سلام الان ننتقل الى تكيني تيغراي تيليفيجن انكته تيليكتاني نيكين كوك اينه تانين
ትግራይ ቴሌቪዥን እሲሳን አባሊ መቀለያኮ ፕሮግራም ትላሳም እደሊሰ ያነኝ ቴሌቪዥን ትግራይ በህዝቢ መራህ ነህዝቢ ይሰራህ ትግራይ ቴሌቪዥና መቀለንከ ቦሻዲዮላ ክቢንከም ትግራይ ቴሌቪዥና አጋራቡ ማሮሱናም አጋራሲ ማስናንጋም ትግራይ ቴሌቪዥን በህዝብ ይመራል ለህዝብ ያገለግላል ትግራይ ቴሌቪዥን እንሆ ሙሉ ስርጭቱን ከመቀሌ ጀምሯል በትግራይ ቴሌቪዥን የተለያዩ ማህበራዊና ኢኮኖሚያዊ እንዲሁም ፖለቲካዊ ይዘቶችን ይዳሰሳሉ ትግራይ ቴሌቪዥን ኡማታ ታሚቴኖ ኡማታ ሚራህቲመን ነው ታተኒ ተማርሁሎይ ታማን ቢሰሄ ጌይቲንታም ባርሰሉክ ትግራይ ቴሌቪዥን በራበር ሰለህተኒ ተን ማርሐጉሪቴ አንቲፊዑኮይ አወይ ኡድሩይ ኡማታ ፋንቴና ብታን ዱደተኒ ተን ታሞሚ ኢምቢሰሄ ጌይቲንታም ኤት ወኪንግ ኤኩቱለም ኤኩቱፈም ትግራይ ቴሌቪዥና ሐሮም ይከታተሉና ሐሳቦን በመከፋል ይሳተፉ ቴሌቪዥን ትግራይ የቴሌቪዥን ሪሞቶ ሲያነሱ የትግራይ ቴሌቪዥን ቻነልን ምርጫው ያድርጉ ሐሳብ አስተያየቶን ያጋሩ ይዝናኑ ትግራይ ቴሌቪዥን ለህዝብ ያገለግላል በህዝብ ይመራል ትግራይ ቴሌቪዥን ቢቶኑ ተኒኒህ ተኒ ማብለካዱ ኮይ ትግራይ ቴሌቪዥን ቴሌፎን ሃይሳካይ ታትሩሳና ማይ ዱዳና ትግራይ ቴሌቪዥን ህዝብ ሲራህና ህዝብ ህናም ምርህን ትግራይ ቴሌቪዥን እንከተተላ ይህ ወደ እናንተ በቀጥታ የተላለፈ የሚገኘው ከትግራይ ቴሌቪዥን ሲሚናዊ ዜናችን እንደቀጠለ ነው ተመልካቾቻችን አሁንም አብራችሁን ብትቆዩ አዳዲስ መረጃዎችና ዜናዎችን ወደ እናንተ እናደርሳለን ዜናዎቻችን እንደቀጠሉ ናቸው ሄኒከን በደሌና ሐረርና ዋልያ የቢራ አምራቾች ድርጅቶች በመቀለ ከተማ ለሚገኙ ተፈናቃዮች የብርድ ልብስ ድጋፍ አደረጉ ድጋፉ የተቀበሉ ተፈናቃዮች ለደረገው ሁሉ ምስጋናቸውንም አቀርበዋል ከዚህም ባለፈ ተፈናቃዮች በሚኖርበት ትምህርት በአንድ ክፍል ተጨናንቀው የኖሩ እንዳሉ በመጠቆም በዚህም ህፃናቱ በተለይም ተጎጂ እንደሚሆኑና የሚመለከተው አካል ለችግሩ መፍትሄ እንዲሰጥ ጠይቀዋል የቢራ ካምፓኒ ወክለው እርዳታውን ያስረከቡት አቶ መርሃዊ ኃይለ ስላሴ ከ660 ሺህ ብር በላይ ወጪ ለማድረግ የምግብና የብርድ ልብስ ድጋፍ ማድረጉን ገልጸው በቀጣይም ድጋፋቸውን እንደሚያጠናክሩ ነው የተናገሩት በአይደር ክፍለ ከተማ የተጠቃሚነትና ተሳትፎ የሥራ ሂደት አስተባባሪ አቶ አሸናፊ ገብረ እግዚአብሔር የተደረገው ድጋፍ በተገቢው መንገድ ወደ ተፈናቃዩ ማከፋፈሉን ገልጸው የተፈናቃዩ ቁጥር ከፍተኛ በመሆኑ ሌሎች ተቋማትም የበኩላቸውን ድጋፍ በማድረግ ከህዝቡ ጎን እንዲቆሙም ጥሪ አቅርበዋል። ዘላቂ ልማትን ለማምጣት ህዝቡ ያሳተፈ መድረክ ማካሄድ ሁነኛ ሚና እንዳለው ተገለጸ። የእንደርታ ወረዳ ባለፉት 6 ወራት የተከናወኑ ስራዎችን በተመለከተ ከወረዳው ማህበረሰብ ጋር ውይይት ተደርጓል። ፍርቱና ገብሩ ተመልክተዋለች። በእንደርታ ወረዳ ባለፉት 6 ወራት የተከናወኑ ስራዎችን ለማህበረሰቡ መድረክ በመፍጠር አስተያየቶችና ጥያቄዎችን እንዲያቀርብ ውይይት አካሂዷል። በወረዳዋ የሚገኙ 24 ጣቢያዎችን ወደ ልማት ለማስተማራት ቅድሚያ የህዝብን ድምጽ መስማት አስፈላጊ በመሆኑ ይህ መድረክ እንደተዘጋጀ የእንደርታ ወረዳ ዋና አስተዳዳሪ አቶ ጸጋቡ ቆባ ይናገራሉ። የዛሬ ዓለማው ያው ሁሉ መዳይ ነው። ሁሉ መዳይ ሲል ያው ስለ እርሻው፣ ስለ ጤናው፣ ስለ ትምህርት አጀማመሩ ስለሌሎችም እዚህ ያው ጣቢያዎቹ 24 ጣቢያዎች ወረዳ ምርት ያሉት ማለት ነው። ስለዚህ እዚህ ሁሉ መዳይ እንደርታ ደና ነው የሚሉት አሉ። ግን ደና ያደረግነው እኛ በመዋቀራችን እስከ ህዙ እስከ ጎጡ ዘልቀን ያደረግነው ውይይት ነው። በዛ ነው የተፈታ። ስለዚህ ህዙ ግንዛቤው ፈጥሮ ያው ሰላም የሰላም ውጤት እንዴት ነው ሰላም ከሌለ እርሻው ማረስ ለማይችል ሰላም ከሌለ በሰላም ገብተ በሰላም መውጣት ለማይችል ያው ዋናነት ብዙ ትኩረት አድርገን
በዛው ጉዳይ ነው እንትን ያደረገው። በወረዳው ከእርሻ ግብአት አቋያ ማዳበሪያ እየተከፋፈለ እንደሚገኝና ይህም ከሌላው አካባቢ የተሻለ መግባባት ለመኖሩ ማሳያ ነው ሲሉ አቶ ጽጋቡ ገልጸዋል። በመድረኩም የሽርክና ማህበራትን መልሶ ለማቋቋም የማዳበሪያ ዋጋም ያርሶ አደሩን አቅም ያገናዘበ እንዲሆን አስተያየት ተሰጥቷል። በብድር አመላለስና በጤና ማዕከላት ብሎም በወረዳዋ ወቅታዊ ሁኔታ ላይ ጥያቄ አንስተው ምላሽ ተሰጥቷል። ያነጋገርናቸው ተሳታፊዎች በበኩላቸው መድረኩም አስፈላጊና ወቅታዊ መሆኑ ገልጸዋል። በጣም ቆንጆ ነው፣ ደስ ይላል። መፍትሄው ደግሞ ህዝቡ የጠየቀው ጥያቄ ሲፈታ ብቻ ነው እንግዲህ የሚታየው እንጂ መድረኩ በጣም ቆንጆ ነበር። ያው ህዝቡ የሚጠይቀው ጥያቄ እንግዲህ የእርዳታ ጥያቄ የሚጠይቃል። እንደገና ደግሞ ስለ እርሻ መከላከያ ወታደር ያለበት የገባ የገበሬ ቤቶች ተነስተልን ወደ እርሳችን እንድንመለስ እንዲደረግለት ጠይቀዋል። ያው ከመድረክ መሪ ደግሞ የመከላከያ ሰራዊቱ የገበሬ ቤት የያዘው እንዲነሳ ምላሽ ሰጥተዋል። እንግዲህ ያው ተነስተው ገበሬው ወደ እርሻው እንዲገባ ነው እንግዲህ የምንጠብቀው እኛ። በጣም ቆንጆ ነው። የህዝቢ ረድኤት ነው የሚጠየቅ ነበር። ከዛ ደግሞ ምላሹ ተሰጥቷል። ከዛ ደግሞ የኤክስቴሽኑ በሙሉ የነበረ ስራው በዛ የህዝብ ዘርፍ ነው የተናገረው የነበረው የመድረኩ። ከዛ ደግሞ ለእኛ የሚጠቅም ነገር ነው፣ በእርሻ የሚናገር ነገር ለእኛ ነው የሚጠቅም። እሺ፣ መድረኩ በጣም ቆንጆ ነበር። ያው ህዝቡም ተሳትፈው ቆንጆ ነበር። ትንሽ ከማዳበሪያ ተነስቶ ነበር። ማዳበሪያም በፊት የሚቀርብ ነበር በራሳቸው ትራንስፖርት ማለት ነው። አሁን ግን ገና በራሳችን ትራንስፖርት ነው የምታመጡ ስላተባለ ይህን ችግር ነበረው። አሁን ግን ያው እናስተካክለውን ብለዋል። ከወደፊት እናየዋለን። ወረዳውም አሁን በተግባቡበት አጀንዳዎች ከህዝቡ ጋር በየወቅቱ በመደጋገፍ ወረዳውን ወደ ነበረችበት የልማት እንቅስቃሴ ለመመለስ የቀጣይ አቅጣጫዎችን እንዳስቀመጡ አቶ ጽጋቡ አብራርተዋል። ህዝቡ የጸጥታ ሰላም ዋስትናው አረጋግጦ ወደ ነበረበት ሁኔታ ተመልሶ የሚማርም ይማራል፣ የሚያስተምርም ያስተምራል፣ የሚነግድም ይነግዳል፣ የሚያርስም ያርሳል። ስለዚህ ሁሉ ሰብ የመንግስት ሰራተኛም ይሁን የግል ሰራተኛም ገበሬም ይሁን ሁሉ በየፊናው ሰላም አክብሮ የሌላ ሰው ሰላም አክብሮ የራሱ ሰላም አክብሮ ተወያይቶ ያ ወደ ነበረበት እንዲመለስ ነው አቅጣጫ ያስቀመጠው። ህዝብን ማዕከል ያላደረገ ስራ ወንበር ያለ ደጋፊ ማስቀመጥ ነውና ማህበረሰቡ በእያንዳንዱ ስራ ላይ የበኩሉን አስተዋጽኦ በማድረግ ወረዳዋን ወደ ነበረችበት የእድገት ምሰሶ ለማድረስ የህዝባችን ድጋፍ ወደር የለውም ሲሉ አቶ ጽጋቡ አብራርተዋል። በደቡብ ምብራቅ ትግራይ የምትገኝ የእንደርታ ወረዳ ከ23,000 በላይ ነዋሪዎችን ያቀፈች ወረዳ ነች። የትግራይ ህዝብ እንደ ማንኛውም ኢትዮጵያዊ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከፍጻሜ እንዲደርስ የበኩሉን ድርሻ እየተወጣ መሆኑ የክልሉ የህዳሴ ግድብ ግንባታ ማስተባበሪያ ጽሕፈት ቤት ገለጸ። በውጭ የሚገኙ የክልሉ ተወላጆች ድጋፋቸው እንዳለ ሆኖ የተለያዩ ዲፕሎማሲያዊ ስራዎችን እየሰሩ መሆናቸውም ተገልጿል። ሙሉ ብርሃን ዳርጌ። መጋቢት 24 2004 ዓ ም ታላቁ የኢትዮጵያ ህዳሴ ግድብ መሰረተ ድንጋይ ሲቀመጥ ከሊቅ እስከ ደቂቅ፣ ከህፃን እስከ አዋቂ፣ ወጣት ሽማግሌ ሳይል ሆ ብሎ የተነሳበት ወቅት ነበር። ለህዳሴ ግድብ ግንባታም የትግራይ ህዝብ ልክ እንደ ማንኛውም ኢትዮጵያዊ የኔነት ስሜትን አንግበው ለግድቡ መሳካት የበኩሉን ድርሻ ሲያደርግ መምጣቱን የሚታወቅ ነው። በአሁኑ ወቅት ህዝቡ ያለበት ችግር የሚታወቅ ቢሆንም እንኳን በርካቶች ለግድቡ የድርሻቸውን እያበረከቱ መሆናቸውንና ከሀገር ውጭ የሚኖሩ የትግራይ ተወላጆችም የበኩላቸውን አስተዋጽኦ እያደረጉ እንዳሉ የትግራይ ክልል የታላቁ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ አቶ መብራቱ ኃይሉ ገልጸዋል። ሁሉም ነገር እንደሚያዋጣ በስነ ልቦናውም አሁን ያለውን አባይ እንዲገደብ ወይም ደግሞ ተፈጽሞ እንዲያይ ያለው ስነ ልቦናውም ሁላችን የምናውቀው ነው። ሙሉ ተስፋ አለው። ያው እንግዲህ እኛ የምናደርገው በዚህ ጊዜ ግን ህዝቡ ከገጠመው ችግር እንዲነሳ ማድረግ ነው። እዚህ ጋር ያለ ብቻ አይደለም ባይዘወይ በዚህ ጊዜ ከትግራይ ውጭ ያሉ የትግራይ ተወላጆች ዲያስፖራዎች የሚሆኑ ወይም ደግሞ አዲስ አበባ የሚኖሩ የሚሆኑ የራሳቸው ድርሻ ለአባይ እያደረጉ ነው። በዚህ ጊዜ ምናልባት ክልሉ ውስጥ ያለው ሁኔታ እንደምናየው እስከሆነ ድረስ በክልሉ ውስጥ ያለውን ህዝብ ችግር ስላጋጠመው እኛም የራሳችን ድርሻ እናደርጋለን እያለ ሁሉም ሰው እያገዘው ቢሆንም ለአባይም
የትግራይ ተወላጆች ሆኖ ከትግራይ ውጭ የሚኖሩ የራሳቸው ድርሻ ያደረግነው ስቲል ነው። እስካሁን ግድቡ ተጠናቆ ማየት የሁሉም ኢትዮጵያዊ ፍላጎት ነው ያሉት አስተባባሪው ከታላቁ ዳሴ ግድብ ሀገራዊ ማስተባበሪያ ጽፈት ቤትም በጋራ እየሰሩ መሆናቸውን አክለው ገልጸዋል። ሞራን ክፍል ይሁን የተለያየ ማህበረሰብ ክፍሉ ያወያዩ የተለያየ ስራ ላይ ስለሆኑ ቢዚ ናቸው። ብዙ ወደዚህ እንትና አይሆንም ከወቅቱ ጋር ግን ያው ያለውን ኢንፎርሜሽን በቀጥታ ነው ምን ለዋወጣው እንደዋወላለን። እንግዲህ በሌላም ኢንተርኔትም በቀጥታ አክሰስ ለማይገኝ ነው እንጂ በኢንተርኔት በኩልም ያለውን ከረንት የሆነ ወይም ደግሞ ወቅታዊ የሆነ የአባይ ጉዳይ ይልኩልናልና ያው አንድ ላይ ነን ያለን ለማለት ፈልጌ ነው። የህዳሴው ግድብ በመጪው ሐምሌ ወር ሁለተኛ ዙር የውሃ ሙሌት እንደሚከናወን መታቀዱን ተከትሎ ግብጽና ሱዳን የሚያደርጉትን ትንኮሳ በተመለከተ ህዝቡ ያለውን ተሳትፎ ምን ይመስላል ብለን ላቀረብንላቸው ጥያቄ ግድቡ ከኢኮኖሚያዊነት እድገት ባሻገር የሉዓላዊነትና የክብር ጉዳይ በመሆኑ የክልሉ ህዝብ እንደማንኛውም ኢትዮጵያዊ እድገትና ልማት ፈላጊ ህዝብ በመሆኑ ለግድቡ ትልቅ ትኩረት እንዳለውና ከሀገር ውጭ የሚገኙ የክልሉ ተወላጆችም የተለያዩ ዲፕሎማሲ ያዊ ትግል ያደረጉ መሆናቸውን አውስተዋል። ኢኮኖሚያው እድገት በላይም ያው የላናውነት ጉዳይ ነው ቀላል እንትና የክብር ጉዳይም ነው። ኢትዮጵያ የራስዋ ንብረት እስከሆነ ድረስ የራስዋ ሌሎችን ሳትጎዳ የራስዋ መብት የመጠቀም መብት አላት። የራስዋ የሆነ ሁላችንም እንደምናውቀው ሌሎችን ትጎዳላችሁ አልተባሉም። እናንተም እየተጠቀማችሁ እኛም የሚደርሰንን እንገድባለን ነው የነበረው እስካሁንም ያለ። ስለዚህ ያለውን ጫና ብዙ ጊዜ ያው ኢትዮጵያ እንዳትለማ ወይም ደግሞ ኢትዮጵያ እንዳትበለጽግ ለማረክ አልሆነ በስተቀር የነሱ ጉዳት ስለሚያደርስባቸው አይደለምና ያው ህዝቡ እንዳልኩሽ ሁሉም ህዝብ በእኩልነት እድገት ይፈልጋል። ቀላል የሚባል እኔ ስለነገርኩትም አይደለም ማንኛውም ህዝብ እድገት ይፈልጋል። በዚህ ጊዜ እድገት የማይፈልግ በልጽግና የማይፈልግ ህዝብ አለ ማለት አንችልም። መጥፎ የሆነ አስተሳሰብ ሊኖረው አይችልም። የራሱ ገንዘብም ነው ለቀጣይም የእድገቱ ምንጭ ነው። ግን ያው ከለው ወቅታዊ አንጻር የትግራይ ጉዳይ ቀደም እንዳልኩሽ በዚህ ጊዜ ያን ያክል ሰፋ ያለ ጊዜ ሊኖረው አይችልም ወደዛና ግን እንዳልኩሽ ከትግራይ ውጭ ያሉ የትግራይ ተወላጆችም የራሳቸው የሆነ ዲፕሎማሲያዊ ትግልም ይሁን ኢኮኖሚካሊ ትብብር ወይም ደግሞ ድጋፍም ይሁን እያደረጉ ነው። በተጨማሪም የግድቡ ፍጻሜ ለማየት ህዝቡ ጉጉት ላይ መሆኑ ገልጸው የሀገሪቱን ሉዓላዊነት ለማስጠበቅ የሁሉም ድርሻ ሊሆን እንደሚገባ በመግለጽ ዛሬም እንደከዚህ ቀደሙ የውጭ ኃይሎችን ለመመከት አንድነታችን ማጠንከር ይገባል ሲሉ መልእክታቸውን አስተላልፈዋል። የመቀለ ከተማ የጽዳትና ውበት ሰራተኞች የከተማዋን ጽዳት ለመጠበቅ በተጠናከረ ሁኔታ እንቅስቃሴ መጀመራቸው ተገለጸ። የጽዳትና ውበት ስራ ሂደት መሪ አቶ ሞገስ ፋንታይ ከተማዋን በአረንጓዴ ልማት ለመሸፈን 200 ሺህ ችግኞች ለመትከል ዝግጅት እንደተጠናቀቀ ተናግረዋል። አሰፋ ካሳ ተጨማሪ ይዞበታል። መቀለ በኢትዮጵያ ካሉ ትላልቅና ፈጣን እድገት ያስመዘገቡ ከሚገኙ ከተሞች አንዷ ስትሆን ከ650 ሺህ በላይ የህዝብ ብዛት እንዳላት መረጃዎች ያሳያሉ። ታዲያ ከተማዋን እድገቷን የሚመጥን ጽዳትና ውበት እንዲኖራት ምን እየተሰራ ነው ስንል የጠየቅን ሲሆን ባለፉት ወራት የመቀለ ከተማ ጽዳትና ውበት አያያዝ በክልሉ ባጋጠመው ተጨባጭ ሁኔታና ችግር ምክንያት ተፈናቃዮች በመብዛታቸውና የውበትና ጽዳት ሰራተኞች ስራ በማቋማቸው ምክንያት በከተማዋ የጽዳት ችግር ተፈጥሮ እንደነበር ቢታወቅም በአሁኑ ጊዜ ግን ሰራተኞቹ ወደ ስራ በመመለስና በዝቅተኛ የኑሮ ደረጃ ያሉ የህብረተሰብ ክፍሎች በአረንጓዴ ልማት በማሰማራት ከተማዋን ጽዱና ውብ ለማድረግ እየተሰራ ይገኛል ሲሉ የመቀለ ከተማ የጽዳትና ውበት ስራ ሂደት አቶ ሙጉስ ፋንታዬ ይገልጻሉ። ከተማውን የጽዳት ሁኔታ ውብ ለማድረግ ያው የተያዙ ስራዎች ነበሩ፣ ከዚህ በፊትም የነበሩ ስራዎች ናቸው። ስለዚህ በየክፍለ ከተማው የመጀመሪያው ደረጃ ህብረተሰቡ እየለየ ቆሻሻውን በቤት ደረጃ ለይቶ እንዲይዝ ማድረግ ነው። ሁለተኛው የተያዘውን ቆሻሻ በየቤቱና በየድርጅት ቤቱ ያለው ከተለያዩ ድርጅቶች የሚወጣውን ቆሻሻ ያው በማህበር በተደራጁ ሰራተኞች አማካኝነት ወደ ላንድፊል ሳይት የማስወገድ ስራ ነው እየሰራን ያለ ነው። ሌላው በከተማው ትላልቅ ጎዳናዎች ያሉት ደግሞ በጎዳና ሰራተኞች የውበትና ጽዳት ሰራተኞች አሉ። ስለዚህ እነሱም ያው በዚህ ባጋጠመው ችግር ምክንያት ስራ ቆርጦ ነበርና አሁን እንደገና መልሰው ስራቸውን እንዲሰሩ በማድረግ የከተማውን ጽዳት ስራ እየሰሩ ነው የሚገኙት። ሌላው ደግሞ የሴፍትኔት ስራም አለ። በሴፍትኔት ተጠቃሚዎችም በየክፍለ ከተማ
ለዚህ ስራ የተመደቡ አነስተኛ ኑሮ ላይ ያሉ ህብረተሰብ ክፍሎች አሉ። እነሱም በአትክልት አረንጓዴ ልማት እንክብካቤ ላይና በቆሻሻ ማስወገድ ስራ ላይ ተሰማርተው እየሰሩ ነው። ከተማችን ለማስዋብ ከፌደራል ቤቶችና ከተማ ልማት ሚኒስቴር ጋር በጋራ በመሆን ትልቅ ፕሮጀክት ተቀርጾ በመስራት ላይ እንዳሉና በመጪው ክረምት 200 ሺህ ችግኞችን ለመትከል በዝግጅት ላይ እንደሚገኙ ያብራራሉ። ከፌደራል ከተማ ልማት ሚኒስቴር ጋር አብረን የምንሰራው አንድ ፕሮጀክት አለ። በዛ ማካይነትም ክፍት የሆኑ ቦታዎች ተራቁተው ያሉ ከአትክልት ነጻ የሆኑ አካባቢዎችን በዚህ ፕሮጀክት አማካይነት በየአመቱ ብዙ ችግኞች እንዲተከሉ በማድረግ ህብረተሰቡ እዛ ላይ ተከላና በጉድጓድ በመቆፈር ላይ እንዲሳተፍ አሁንም በዘንድሮም ያው በዝግጅት ላይ ነው ያለነውና በዚህ በፕሮጀክቱ መሰረት አሁን ለሚመጣው ክረምትም ወደ 200 ሺህ የሚሆኑ አዲስ ችግኞች ለመትከል ያው ቦታ መረጣ አድርገን ያውረተሰቡም ጉልጓዱን የሚቆፍርበት ሁኔታ ያመቻቸነ ያለ ነው። የከተማውን ውበት ለማሳደግ ሁሉም ነዋሪዎቿን የቆሻሻ ማስወገድ ስርዓት ዘመናዊ እንዲያደርጉና የአረንጓዴ ልማት በተያዘበት እቅድ በመከናወን ቆሻሻ መልሶ ጥቅም ላይ ለማዋል እየተሰራ ነውም ብለዋል። ከተማው ውስጥ አረንጓዴና ውብ ጽዱ ከተማ መሆን ነው የምንፈልገው። ይህን ከተማ ውብና አረንጓዴ እንዲሆን ከተፈለገ ደግሞ ሁለቱን ስራዎች ማከናወን ነው። አንደኛ የቆሻሻ ማስወገድ ስርዓቱን ዘመናዊ ማድረግ ነው። ከቤት ተለይቶ እስከ ላንድፊል ሳይት ከሄደ በኋላ ሪሳይክል የሚደረግበት ወደ ፈርቲላይዘር የሚቀየርበትን ሁኔታ ማመቻቸት ነው። ስለዚህ እንደዚህ በሚሆንበት ጊዜ ቆሻሻው ወደ ሀብት ከተቀየረ ያው ከተማው ውስጥ የሚጣል ቆሻሻ አይኖርም ማለት ነው። በትግራይ ክልል በመቀለና ሌሎች ከተሞች ከ85000 ሰዎች በላይ የኮቪድ-19 ክትባት እንዲወስዱ የክልሉ ጤና ቢሮ አሳወቀም። ማህበረሰቡ በቫይረሱ መከላከያ ክትባት ዙሪያ የያዘውን አንዳንድ የተሳሳቱ ግንዛቤ በማረም ያገኘውን እድል በአግባቡ እንዲጠቀምበት የቢሮ ከፍተኛ የጤና ሳይንስ ባለሙያ አቶ ሙልጌታ ቸርነት አሳስበዋል። ለጸጋይ መኮንን ዘገባ ሳሙኤል ገብረታቲዮስ። ባለም አቀፍ የኮቫክስ ወደ ኢትዮጵያ ከገባ 9 ሚሊዮን የኮቪድ-19 ክትባት መጠን 119000 ዶዝ ትግራይ ክልል ውስጥ የገባ መሆኑ የክልሉ የጤና ቢሮ ሪፖርት ያመለክታል። እስካሁን ድረስም በመቀለና በሌሎች አበይት ከተማዎች ከ85000 ሰዎች በላይ የክትባቱ ተጠቃሚ ሆኗል። በተለይ በመቀለ ከተማ ያለውን ክትባት ከጊዜ ወደ ጊዜ እየተሻሻለ ቢሆንም አንዳንድ የማህበረሰብ አካላት ግን በክትባቱ ያላቸውን ስጋትና ፍርሃት አስወግደው የክትባት እድሉ ተጠቃሚ መሆን አለባቸው ሲሉ የትግራይ ክልል ጤና ቢሮ ከፍተኛ የጤና ሳይንስ ባለሙያ አቶ ሙልጌታ ቸርነት ገልጿል። ትናይ ከተባት ኩነታት ክትርኢ ከለካ ሕዚ ድሓና ተመሓሸ እናተምሃረና በለይ መፅሎ ዝብል ነገር ክወስድ ኢኻ ግንታይ ንርከብ ተሓሳስባ ደረጃ ዝሕማም ዚስ ካብ ምጭነቕናን ምሽባርና የክትባቱ ሁኔታ አሁን ድህና እየተሻሻለ ነው። ግን ደግሞ በሽታው እንደመጣ ጀምረን ከመጨነቃችን የተነሳ ክትባት ቢገኝለት እኮ ይሻል ይሆን ነበር፣ ክትባት ከተገኘስ ለእኛ ደርሰን ይሆን ወይ እያልን ቆይተን እንደመጣ ግን አንከተብም የሚሉ አሉ። ለማህነት ያጋልጣል፣ ደም ያረጋል እያሉ ያልተረጋገጡ ምክንያቶች የሚናገሩ አሉ። እኔ የምለው የሌላ በሽታ መድኃኒት ስትወስድም የሚሰማህ ስሜት አለ። ስለዚህ የኮቪድ ክትባት ስትከተብም የተለያዩ ስሜቶች ሊሰማህ የግድ ነውና በማወቅም ሆነ ባለማወቅ ላለመከተብ የምናቀርባቸው ምክንያቶች ትተን መከተብ ወሳኝ ነው ላሉ እኔ እንደማውቀው በየትም ሀገር ክትባቱ ወስደው የመከላከል አቅማቸው እንደጨመረ ነው። አነ ታዝ ፈልጣ ግን ትሰብ ግን እሱ ወሲዱ አውሮፓ ይሆን አብዝሆን አደታትውን እሳቱ ያው ወሲደን ናይ ምክልኻል አቅሞም ቡስታፍ ዝገብረሉ ወይ ድማ ዝወስተኸሉ ይዝርደና ነ አንደኛው ዙር የኮቪድ-19 ክትባት የወሰዱ ሰዎችም ሙሉ በሙሉ ከቫይረሱ ነጻ እንዳልሆኑ ተረድተው በጤና ባለሙያዎች ለሚሰጡ የመከላከያና መቆጣጠሪያ መመሪያዎች በጥብቅ ሊተገብሩ እንደሚገባም ባለሙያው መክረዋል። ሐደ ዶዝ በመውሰዴ ጋራንቲ ዲቴካንደማ ጋራንቲ ሆንኩኝ። ለምሳሌ እኔ አንድ ዶዝ በመውሰዴ ሙሉ አስተናለኝ ማለት አልችልም። ማስክም ማውጣት የለብኝም። ምናልባት በአሜሪካ ከወሰድን ሁለት ዶዝ የወሰዱ ከማስክ ውጪ ሊንቀሳቀሱ ይችላሉ። እኛ እዛ ደረጃ ላይ አልደረስንም። አንድ ዶዝ በመውሰዴ የመከላከል አቅሜ ይጨምራል እንጂ ሙሉ በሙሉ ከማስክ ውጪ የሚያንቀሳቅሰኝ አይደለም። አንድ ዶዝ መውሰድ በራሴ መተማመንና የመከላከል አቅም ይጨምራል። ሁለተኛው እስኪወሰድ ግን ማስክ የግድ ነው። ሁለተኛ ዶዝ ከተወሰደ በኋላስ ምን ይደረጋል የሚለውንም እንደ ሀገር የሚመጣ መመሪያ ነው የምንተገብረው። ወሲደለ ሁዝብ ነገር ኮንፊደንስን አርስ እምነት ይከድረል ዘሎ
ማስከው ጽግር ይብልን ወላ خالአይ ወስት ከንታይ ክግበር ዘሎዝም ነገር ድማ ከም ሀገር ዘወጽ እንታይ ስሙ ሕግን መምርሐን እሱ ተቀጥይና አንከደልና ተክልሉ ባለ ሁኔታ በመቀለና ካዋዩዋ ብቻ ተገድቦ የቆየ የኮቪድ-19 መከላከያና መቆጣጠሪያ ስራዎችም ወደ ማጨው ወቆረና አድግራት ከተሞች እንደሚስፋፋም አቶ ሙልጌታቸርነት አሳውቋል። የአሜሪካ ዓለም አቀፍ ተራድኦ ድርጅት በትግራይ ክልል አስቸኳይ ጊዜ እርዳታ የሚውል የ181 ሚሊዮን ዶላር ድጋፍ አደረገ። ድጋፉ በክልሉ አስቸኳይ ጊዜ እርዳታ በሚያስፈልጋቸው 3 ሚሊዮን ዜጎች እንደሚውልም ድርጅቱ አሳውቋል። የምግብ፣ የንጹህ መጠጥ፣ መጠለያ፣ የጤና አገልግሎቶችን ጨምሮ መሰረታዊ አገልግሎቶችን ለማቅረብ እንደሚያስችልም የአሜሪካ ዓለም አቀፍ ተራድኦ ድርጅት ኃላፊ ሰማንታ ፓወር ገልጸዋል። ከዚህ ባለፈም ለአርሶ አደሮቹ ዘርና ማዳበሪያን ጨምሮ የግብርና ግብዓትን ለማቅረብ ይውላልም ነው የተባለው። በተጨማሪ ድጋፉ ለማህበራዊና ስነ ልቦናዊ ጫና መገገሚያ ፕሮግራም እንደሚውልም የድርጅቱ መረጃም ያመልክታል። ወደ ውጭ መረጃዎች እናልፋለን ተመልካቾቻችን። ኢትዮጵያና ሩሲያ በመረጃና ደነ ጉዳዮች እንዲሁም በሌሎች መስኮች የሚያደርጉትን ሁላቀፍ ትብብር አጥናክረው እንደሚቀጥሉ ተገለጸ። የብሔራዊ መረጃ ደህንነት አገልግሎት ዳይሬክተር ጄራል ተመስገን ጥሩነ በኢትዮጵያ ከሩሲያ አምባሳደር ኢያቪግኒ ተርኪን ጋር በሁለትዮሽ ጉዳዮች ዙሪያ ውይይት አድርገዋል። በዚህ ወቅት ዳይሬክተር ጄራሉ ሁለት ሀገራት የረጅም ዓመታት የታሪክና የባህል ትስስር ያላቸው መሆኑን አስታውሰው ወቅታዊ የኢትዮጵያ ፈተና ለመሻገር እገዛ በሚያደርጉ መስኮች ትብብራቸውን አጠናክረው ለመቀጠል በሚያስችሉ ጉዳዮች ዙሪያ ውይይት ማድረጋቸው አመላክተዋል። የብሔራዊ መረጃ ደህንነት አገልግሎት ነጻና ገለልተኛ እንዲሁም ዓለም አቀፍ ደረጃውን የጠበቀ ፕሮፌሽናል ተቋም ለመገንባት ያከናውናቸው ላሉ ተግባራት ከሩሲያ ጋር የሚያደርጉት ትብብር አቅም እንደሚፈጥርለት የጠቆሙት አቶ ተመስገን የሁለቱ ሀገራት አጋርነት በችግር ወቅትም ተፈትኖ ፍሬያማ ስኬት የታየበት በመሆኑ በቀጣይም በመረጃና ደህንነት ዘርፍ ትብብሩ ተጠናክሮ ስለሚቀጥልበት ጉዳዩ ውይይት ማድረጉ ተናግሯል። በኢትዮጵያ የሩሲያ አምባሳደር ኢያቪግኒ ተርኪን በውይይቱ ወቅት ሩሲያ ከኢትዮጵያ ጋር በተለያዩ መስኮች ታደርግ የነበረውን ትብብር ተጠናክሮ ይቀጥላልም ብለዋል። በመጨረሻም ይህ በእንዲህ እንዳለም የአሜሪካው ፕሬዝዳንት ጆ ባይደን የመጀመሪያ ይፋዊ የውጭ ጉብኝት ሲጀምሩ ለሩሲያ በጎጂ ተግባር ከተሳተፈች ጠንካራና ትርጉም ያለው ቅጣት እንደሚገጥማት በማስጠንቀቅ ጀምረዋል። ረቡዕ ዕለት ወደ እንግሊዝ ኮርንዎል በመጓዝ በፊት ባረፉት የሶፎልክ አየር ኃይል ለአሜሪካ ወታደሮችና ለቤተሰቦቻቸው ንግግር ያደረጉት ባይደን ለፑቲን ግልጽ መልእክት እንደሚያስተላልፉም ተናግረዋል። ከሩሲያ ጋር ግጭት አንፈልግም፣ የተረጋጋና ውቅና ያለው ግንኙነት እንፈልጋለን። የሩሲያ መንግስት ጎጂ በሆኑ ድርጊቶች ከተሳተፈ አሜሪካ ጠንካራና ትርጉም ባለው መንገድ መልስ ትሰጣለች ነው ያሉት። የአሜሪካውና የሩሲያ ግንኙነት ከጊዜ ወደ ጊዜ እየሻከረ ይገኛል። ባለፈው ሚያዝያ ፑቲን የምዕራባውያን ኃይሎች ሩሲያን ለመለየት ጥረት ማድረጋቸው በመግለጽ ቀዩን መስመር እንዳልፉ አስጠንቅቀዋል። ፕሬዚዳንት ባይደን ረቡዕ እንግሊዝ የገቡ ሲሆን ከጠቅላይ ሚኒስትር ቦሪስ ጆንሰን ጋር ተገናኝተው አዲስ የአትላንቲክ ቻርተር ይስማማሉ ነው የተባለው። ከትራምፕ የስልጣን ዘመን አለመረጋጋትና በኮሮና ወረርሽኝ ጫና በኋላ ሁለቱም ሀገራት ወሳኝ የተባለ የወዳጅነታቸውን ያድሳሉ ተብሏል። በአውሮፓ ለስምንት ቀናት በሚደረገው ጉብኝት ወቅት ባይደን ከንግስቷ ጋር ይገናኛሉ። የጂ7 የመሪዎች ስብሰባ ላይ ከተሳተፉ በኋላ በፕሬዝዳንትነታቸው ለመጀመሪያ ጊዜ የኔቶ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ስብሰባን ይሳተፋሉ። የጉዞው ማገባደጃ ላይ ባይደን ከሩሲያው ፕሬዝዳንት ቭላድሚር ፑቲን ጄኔቫ ላይ ይገናኛሉ ሲል የዘገበው ቢቢሲ ነው። ከመቀለ ከተማ ከዋናው ስቱዲዮአችን ወደ እናንተ ሲደርስ የነበረው የሰሜናዊ ዜና እነዚህ መስሉ ነበር። ስለተከታተላችሁና መሰግናለን። ብሩክ ምሽት ይሁንላችሁ።